أهون يالن بتمراف مريو تشو اندالوت دمي ناجروتن أنانتا دمو باينا تشون دايا تشو تزباتشو بنانتا بلجو تشو بميتا دارو بات جيزي تلاتو تشاتشن باتشن نو بات ساعات نو يتاجن ينو بزي ساعات إيهن سرعات أهون أدلم يشنفن بات جيزي جنا كزي بفيت مريو تشو هربين يزمنا كاسي جنا مارم يابيت هونو كزاتشلي هونو እንዴት ማሸነፍ እንዳለበት እናንተንና እኛ ሌሎችን መውጫ መንገዱ ሲያበጅ ገና የዛሬ 2 አመት ገና የዛሬ 3 አመት ያማራ ህዝብ ከለመደው የትግል ሂደት ከተለመደው የትግል ባህል ከተለመደው የትግል መንገድ የሰላማዊ ሰልፍ የፓርቲ የሲቪክ ተቋማት የሌሎች ሂደቶች በሙሉ ማቆም አለበት ሚል እሱን አቁሞ መውጫ መንገዱ አፈሙዝ ብቻ ነው የሚል ስትራቴጂ ነድፎ ያንን ፓተርኑን ወደ ህዝቡ ሲያሰርጽ የዛሬ 3 አመት ሚዲያ ላይ እናንተን ይያፈራ ሚሊየን ሆናለን እናሸንፋለን ይያለ ያን ፓተርን ሲያሰርጽ ነው ስራአሱን ያሸንፍ ነው ጦርነቱን ገጥመን በ3 ቀን ለ32 አመት የተቀደደውን ያን የዳደብዳብ የሆነውን ስርዓት ያሸንፍ ነው የዛሬ 6 ወር አይደለም ስራአቱ የተሸነፈው ቀድም እንዳልኳችሁ መሪያችሁ የዛሬ 3 አመት ከተለመደው ያማራ ህዝብ የኢትዮጵያ ህዝብ ከተለመደው የትግል ባህል በሙሉ ወጥቶ አፈሙዙን ብቻ መውጫ መንገድ አድርጎ እንዲገባ ስትራቴጂ ነድፎ የገባ ጊዜ አረበኛ ዘመነ ካሴ ያኔ ነው ስርዓቱ የተሸነፈው ያኔ ነው የወደቀው አለቀ እንኩትኩቱ የወጣው ከዚያ በኋላ ቀድም እንዳላችሁት እንዳልኩት ገና መግቢያዬ ላይ ይሄ ስርዓት እንቢ አለ አመጸ ገደለ ለህፃን እንኳን አራራ አለ ለህፃን ብቻ አይደለም አፈናቀለ ገደለ በጅምላ ቀበረ ቀብላችን ይሄ ቀብራችን እንኳን ስርዓት አለ አደረገ እሱ ብቻ አይደለም ለነፍሳችን እንኳን አራራ አለ ርህራህ ያጣ ቤተ መቅደሶቻችን ቤተ ክርስቲያኖቻችን መስጊዶቻችን ቸርቾቻችን በሙሉ አቃጠለ ለነፍስ እንኳን ርህራህ የለውም ለነፍሳችን እንኳን በዛ በሰማይ እንኳን እንዳናር ለሱ እንኳን ፍጹም ጨካኝ ነው ይሄ ስርዓት እሱን ለመሟገት ያማራህ አይ ብሎ ፓርቲ መሰረተ ሞገተ በፓርቲ አብንም ሌሎችን አይ ብሎ የተማሪ የሲቪክ ተቋማት አቋቋመ ወጣትን አደረጀ ተማሪን አደረጀ እልፍ የሲቪክ ተቋማትን አቋቋመ ሞገተ ዘጋ ሚዲያ ከፈተ ገመናውን ገለጠ እሱን ሁሉ እንብ ያለ መመለስ አልቻለም እንዲያውም ይሄን ሁሉ የደከምንበትን በሙሉ ይስራ ጥቅቅ አድርጎ ዘጋ ሰላማዊ ሂደቶችን በሰላማዊ መንገድ ምን ጠይቀባቸው በሮችን በሙሉ ዘጋ እዛ ማረሚያ ቤት የምታያቸው ሰዎች የዚህ ውጤቶች ናቸው ሚዲያዎቻችን ዘጋ እናንተን እናኛ ሌሎችን ማረሚያ ቤት ያሉትን ማንበብን እንኳን ዘጋ ማዳመጥን ዘጋ እንድናዳምጥ እንድናነብ ግዑዝ ሆነን እንድንቀመጥ ብቻ ፈቀደ እዛ ቀድም እንዳልኳችሁ መሪያችሁ አረበኛ ዘመነ ካሴ ከሌሎች እህት ወንድሞቹ ጋር ሆኖ ቁጭ ብሎ ምንድነው የሚያስፈልገው በሚል ያን የተከፈተ አንድ በር ያፈሙዝ በር እንዴት ማሸነፍ እንዳለበት የቅድሚያ የትኛው መሆን እንዳለበት ትግሉ እንዴት መመራት እንዳለበት አንዳንዱ ዘወጌ አንዳንዱ የዋህ ትግሉ በዘንማድ የሚመራ በሌላ የሚመስለው ከንቱ አለ ትግሉን አረበኛ ዘመነ ካሴ እንዴት ማሸነፍ እንዳለበት የነደፈው ገና ማረሚያ ቤት ሆኖ የዛሬ 2 አመት ነው አማራ ከዚህ የተለመደ የትግል አካሄድ ወጣ ይሄ ነው ብሎ ፓተርኑን እያንዳንዱን ፓተርን አዘጋጅቶ ህዝብ ውስጥ ያሰረጸው ገና የዛሬ 2 አመት ነው ገና የዛሬ 3 አመት ነው ያማራ ህዝባዊ ኃይ ለየት የሚያደርገው ይሄ ነው ጭንቅ በሆነ ማል ጅል በመትባልበት ጊዜ በዛ በሳት ማል እየተረማመድክ ማሸነፍ ያኔ አሸነፈና ፓተርኑን ወደናንተ ገባ ሚሊየን ሆን ሺ ሆን የዛሬ 6 ወርና 7 ወር እንዳያችሁ ጦርነቱን በገጠምነ ያችን የተከፈተችልን በር ይዘን አፈሙዟን ይዘን በገጠምን በ3 ቀን ውስጥ እናንተ እንደምታዩት ለ32 አመት የኖረ ያማራ ህዝብ የዳ ደብዳቤ የሆነ በአዲን ተቀዳዶ ወደቀ ክብር ለመሪያቸው አንዴ ለአረበኛ ዘመነ ካሴ በአዲን ነው ያማራ ህዝብ የዳ ደብዳቤ ይሄን የዳ ደብዳቤ የቀደደው አረበኛ ዘመነ ካሴ በሶስት ቀን ውስጥ ነው ያሸነፈው ደግሞ እንዳልኳችሁ አይቻልም በሚባልበት ጊዜ አፈሙዝ ነው የሚቻለው ብሎ ያማራ ህዝባዊ ኃይልን የዛሬ 3 አሁን ቀጣይ ናስ የለይ 3 አመት ይሞላዋል ያኔ ይሄን ተቋም ሲያቋቁም ነው ያኔ ስርዓቱን
بافاموز مقلبت إتشالا المالت إبد نبر ميسينيو إبد إنديا نبر ميلون يوهانوش لا تقلو قانا دنجل يهونو سوش يعني عشنفة تقلون بجمارين كدن بالكواتش بسوس تقنوست إيه يدادف دابي هك أدده هذي وعلا إيه يدادف دابي بعدين تملسو ما نم ليتفو بميش لبت ما نم تملسو ليتقلو بميش لبت مراف لينا يالله هجو يتقررت اقرو يتقررت كبهار دار عند كيلومتر مهد كارات كيلو وطو مزنانات مايشل يتكود كود سرعات نوهون يالله بمريات شون يهونو جيغلت كورو ميساساتو مريوج بجن كمهال ميشبرو مريوج بجن كمهال موجع منقر ما بجت ميشلو مريوج نو يالله شو مريوج شون نزينات شو فلتو من ميساساتو عون سرعاتو تشنفو مريوج شو أربعين يوم من الكاسي كله لو تأشى ماري وتشجع براتهم كفلا غير أمارة باللبت كله يالو ماري وتشجع يتنقعرو يالو للي لو تهت واندموج هي سرعة كل بل سرعته يا priority good dino يا كدم تكتل good dino كامارا كترو مين متى هزبال مين متى ليلا بهالال مين متى قانقال مين متى مهابر سبا ويسريتال كل بل إنه ما لنا ما يمرن سلازي هي سرعات يقارات ألاتناو ليلوش اندي قاروت ليلوش يلوش ستافين دي نوربتي فلقال عهون يتقلو مراف النازيين خلو ياكفة ياكفة ياكتتة النازيين خلو ياكتتة ينسو مجن حصار عامرو ياللبت ينسو اسكربيتو ياللبت من عينة سرعات منقس انقنبا ميلو مراف لينا يافا مستوعاتهون جرسنا المتايوتنو هيو بيتن يوم مالما كفاوي ملكا ما ننجوم هز نزع وطال سيبال أمي عزيز بات نزع مريت علىو مالتنو إيهو يتكمت نبات نزع مريت علىن عرسو ميبلا بات نزع يرشا بوتا علىو مالتنو إيهو متايوتنو يرشا مريت علىن تاكمو ميدي نبات هكبن نانا ليروش تقوامات علوت مالتنو إيهو علىن أمي عمل كبات يراسو منت يمنا تقوامات علىو مالتنو انترناشنال هكنو هي إيهو بيتا منتو تشاكشن اندفل لقنت على تشلبسن يتنك ساك أسنو نيلوش ملك يوشالوت بيتين يوم ملك ياسر عاتو كذبو هلا كن يتك الدود قوان هي دا دب دبي سو اندال قواتشو ايتشن مراف ايه مراف اسكي تناكك انانتا يبلتا يبلتا كهونو بتقلو مراف لك مادك يبلتا يه ليدرشب انتنون لممدون مادرك متشلو باتكونة ليناتشو اهون كدمن اهون يتناكر كتندالو يعمرار النت كيلوتن متلا معمرو باتجيزي ليناتشو يا مرهز بيتزت أنا أصلاً 10% إني أنا ويا استردرن ويا له بكمري أشوا أمره كأربعين يوم زمن كاسي أمره بمفلك يا مرار النت أبغ يا مرار النت زيبي بس سنو يتردد يتشكر كرني على له بس سنو ينور أشوا على شود إن أنت سنو يتفتن أشوا على شود إن أنت نو يستردر أشوا على شود السنة نتكلم عن مدو بس سوست سرعات وتفتن ويودك أبت عندك إن كان عندك جنب أشوا يفلك مكذب وهلا يتعقل باتشو مهابر سباويت إياج أوج بنانت عنوان من قوالك انتات اندت النكا هاي فكادن مريو تشاكو ميالوت ياوردت من مريم مهينو سوئين يا مرار النت كيلوت فتصن بهون ملكو ملما مدنا اندال قواتشو ايه يقارا سرعة من قسي الزرقة وده فتصن ودهون ومبر ستشاقا قرو باك اللالو سنن ممراتنا ما شاقر مبشلو بات مرافلي مهيد قدم يالكوت مهابر سباويت إياج أجون بفتصن إياج أوجن መቅሳቸው አውጣቸው እንዳትነኳቸው በጥንቃቄ መራመድ በጥንቃቄ እርስ በርሳቸው ያሉ እንከኖች እንኳን ቢነሩ ግዙፍ የሆነ ዓላማ አለ ዓላማዎቻችሁን በማስቀደም ችግሮቻችሁን የምትፈቱበትን ጥበብ መለማመድ ሌላው ጉዳይ ነው መሪዎቻችሁ ዝም ብሎ እዚህ አይደለም እዚህ የቆሙት መሪዎች አርበኛ ዘመነ ካሴ አርበኛ ስርስ ማረዳምጤ ሌሎች እዚህ አሉ እና በሌላው ክፍለ ሀገር ያሉ ተማራዎች ዝም ብሎ አይደለም እዚህ የደረሱት እየተጋጩ እየተፋጩ ችግሮቻቸውን በጥበብ እየፈቱ ነው ስለዚህ ግዙፍ ዓላማ አለ ችግሮቻችሁን ዓላማዎቻችሁን በማስቀደም መፍታት ፍጹም አንድና ያው መሆን የሥራ በአዲነት ሲባል ዝም ብሎ ይሄ ግዙፍ የነከው ሁሉ አይደለም አረጋጅም ነው አስተሳሰብም ነው አተረጓጎምም ነው በሱ ሁሉ ፍጹም እንድትሆኑ ፍጹማን እንድትሆኑና ይሄን የለምምድ ጊዜ ወደ ዋናው ሽግግር በተሳካ ሁኔታ እንድትተጠናቀቁ እንፈልጋለን በዚህ ደረጃ ላይ ነው ያለነው በዚህ ምራፍ ላይ ነው ያለነው እስረሙ በቅርብ የሚሆንና የሚያልቅ ነው ሌሎችም ይሄን ነው የሚጠብቁት ሌላው ነገር በሙሉ ይሄው በእኛ እጅ ነው ያለው ሁሉም ነገር ማረግ በመንችልበት ጊዜ ማረግ ስንፈልግ በፈለግነው ጊዜ በፈለግነው ደቂቃ በፈለግነው ሰዓት ምንም ማድረግ የምንችልበት ምራፍ ላይ ነን
ከዚህ በኋላ ያንን ምራፍ እንዳልኳችሁ ፍጹም በሆነ ፍጹም ምንም አይነት እንከን አያስፈልግም በዛ መልኩ ይሄን ምራፍ እንድትጨርሱ ይሄን ያስተዳደር ምራፍ ይሄን የልምምድ ምራፍ ሌሎች እንከኖችን በታረመ መልኩ ባረመ መልኩ መሪዎቻችሁን ደግሞ ቀደም እንዳልኩት ህዝባችሁ የናንተን ያመራርነት ክህሎት የሚቋደሱበት ጊዜ ላይ ናቸው እሱን ነው እየተቋደሱ ያለው እሱን ነው እያጣጣመ ያለው ሶ እሱንን ፍጹም በሆነ ሁኔታ እንድትመሩት አደራ ነው እንለው ለመሪዎቻችን ለእናንተም እጅግ ታላቅ ክብር አለኝ ታላቅ ደስታ ነው የሚሰማኝ መሪያችሁ የዛሬ 3 አመት ሚሊየን እንሆናለን አለ ቃሉን ኖረ ያኔ ሚዲያ ላይ መናገር ያስወግዝ ነበር ያኔ እንዲ በ3 4 ሰዎች መጠበቅ መሪውን መጠበቅ ነውር ነበር ያኔ ይሳደቡ ነበር ሲናገር አሁን በተግባር እየተገለጠ ያለበት ዘመን ነው አሁን አረበኛ ዘመነ ካሴ ጦርነቱ ከተጀመረ በ6 ወር ውስጥ ስንት ቀን ሚዲያ ላይ ወጣ ያቃል አሁን በተግባር እየኖረ ያለበት ዘመን ላይ ነው እናንተ በእሄ ነው የምትፈተኑበት ምንናገርበት ሌላ ነገር ምንናረግበት ሁሉም አይደለም በተግባር ምንኖርበት ጊዜ ነው መሪያችሁን የምትመስሉ ሰዎች ናችሁ እንደ መሪያችሁ ፍጹም እንድትሆኑ ይጠበቃል እንደ መሪያችሁ ቃላችሁን የምትኖሩ ሰዎች እንድትሆኑ ይጠበቃል ያለውን ሁሉ አድርጓል ያለውን ሁሉ እናንተ እያንዳንዱ ወረዳ በመኪና በሌላ ነው የሚሄደው እሱ የምታዩት ነው የሚሄድበት ያን የተናገረውን ፍጹም በሆነ መልኩ በተግባር እየኖረ ነው ያለው እናንተ መሪያችሁን የምትመስሉ እንደ መሪያችሁ ቃላችሁን የምትተገብሩ የመሪያችሁን ትዛዝ በሰከንድ ባንድ ጊዜ በተመሳሳይ ሰዓት መፈጸም የምትችሉ እንድትሆኑ ይጠበቃል እኔም እናንተ ማለት ነው እጅግ ክብር አለኝ እጅግ አመሰግናለሁ